ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን። በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ? እንደምን ሰነበትሽ ማዛ? እንደምን ሰነበታችሁ አድማጮቻችን? አብዱ፣ ብዙዎቻችን በየቦታው የሚፈነዱ ግጭቶች የሚያስከትሉትን የሰው ህይወት መጥፋትና መፈናቀል ሁሉንም ያሳስበናል። አንተ ብዙ ጊዜ ለውጡ ሰላም ያስፈልገዋል ትላለህ። ይሄ ትልቅ ነገር ነው። በሽግግር ወቅት የሚፈጠሩ ግጭቶች፣ መፈናቀሎች መንስያቸው ምንድን ነው? ለምን ማቆም ያጠፋ? በየቴሌቪዥኑ መስኮት እንደምናየው ግጭት በተካሄዱበት አካባቢ ያሉ ነዋሪዎች አብረን ኖረን ተጋብተን ተዋልደን ሲሉን ሰማለን። ይሄ የግንኙነት ገመድ ለምን በቀላሉ ይበጠሳል ብሎ ማጥናት የሚያስፈልግ ይመስለኛል። በቅድሚያ የተሰሩ ስራዎች ነበሩ ወይ? ቅስቀሳዎች፣ ቁርሾች፣ ተቋጥረው የተቀመጡ ችግሮች ነበሩ ወይ መለኮስን የሚጠብቁ? እና እነዚህን ጉዳዮች ጠለቅ ብሎ ማየት ለዘላቂ መፍትሄ መነሻ የሚሆን ይመስለኛል። ዛሬ በዚህ ላይ እንነጋገራለን። ብዙ ሰው የሚያሳስበው አንዳንዶችም እንደው በጣም ራቅ ያለ ወደ አንዱ ጥግ የሄደ ኢትዮጵያ እንደውም ደግሜ መናገር ስለማልፈልግ ወደሚለው ሁሉ ሄደዋል። እና መፍትሄው ምንድን ነው? እንደው እናገላብጠው እኛም ማስተያየት እንስጠበት ብለን ነው እንጂ መፍትሄውንማ እንዲህ ዝም ብሎ አፈፍ ብሎ ተነስቶ መናገር አይቻልም። መሸጋገሪያ ሙዚቃው በኋላ ጥብቁን የምንለው ነገር አይደለም። እና በጣም ችግር ነው፣ በጣም ችግር ነው። እንደውም ችግሩ ምን አይነት ነው መሰለሽ? ያለፍንበትን ነገር ብዙ ቦታ እንደሚደረገው ማረን እንድንል አይነት ሊቢያ እንዳለው የመን እንዳለው ሊቢያ ማረኝ ማዕመር ጋዳፊ፣ የመን አሊ አብደላ ሳላህ፣ ሲሪያ እንደዚህ እንደዚህ አይነት ነገር ልንሆን ነው ወይ የሚል አይነት ተስፋ መቁረጥን ያስከትለና ባጭር ካልተቀጨ ባጭር ካልተቀጨ ስልሽ የግድ ቢቆም ደስታውን አንችለውም። ቢቆምና መፍትሄ ብናገኝ አለዛም ደግሞ በአእምሮ ዝግጁነት በምን ዝግጁነት አንድ ነገር ካላገኘ አደገኛ አመለካከትም ይዞ ይመጣል። እና እንግዲህ አብዱ ብዙዎች የመንግስት ኃላፊነት ብቻ አድርገው ይወስዱታል። ብዙዎች መንግስቱም ራሱ የህግ የበላይነት ምን የሚል ቋንቋ አለው። እሱ ብቻም አይደለም። እኔ ብለምን ብሎ ከስሩ ከጥሩ መመርመር ያለብን ይመስለኛል። እኛ በጣም ታድለናል። ብዙ ሰዎች ሽግግር ነው ወይ ለውጥ አለ ወይ ምን ተሳለ ወይ ብለው ክፍል ውስጥ በደብተር የተማሩትን ወይም ሲሉ የሰሙትን መለኪያ እዚህ ላይ ያመጡት ይፈልጋሉ። ኢትዮጵያ ውስጥ ለውጥ የለም አለ። ለውጥ የተደረገባቸውም ለውጥ ያደረጉትም ያውቃሉ፣ እኛም እናውቃለን። ለውጥ የለም የሚሉትም ቁጭ ብለው መቀመጫቸው ላይ ሲናገሩ ለውጥ እንዳለ ያውቃሉ። እና ምን አይነት ለውጥ እንደሚፈልጉ አናውቅም። ለውጡ ግን መንገድ መንገድ ያለው ነው። እኛ ታድለን ይሄንን ካዘለቀንልንም ደግሞ እጅግ በጣም ታድለን መንግስት ግርሰሳ ውስጥ ሳንገባ አገር ሳናደበላልቅ ሰራዊቱን ሳንበትን ሂድና ወደ ልመና ግባ ሳንል ወይም ደግሞ አሳ ጎርጓሪ ዘንድ አወጣ ሳንል ለስላሴ የለውጥ መንገድ ውስጥ አገኝተን ደስ የሚል የለውጥ ብርሃን ፈንጥቆልናል። እና ይሄ የለውጥ ብርሃን ዝም ብሎ በፈቃደኝነት እኛ ኢህአዴጎች ወይም ከኢህአዴጎች ውስጥ የወጣ ነው በጎ ፈቃደኞች ለምንወደውና ለምንወደን ለኢትዮጵያ ሕዝብ ይህንን ሰጠናል ብለው አይደለም የሚወጡት። ተገደው በለውጥ ኃይሎች በወጣቱና በሕዝቡ ግፊት ነው። እንደዚህም ሁሉ ከዛ ውስጥ የወጡት የለውጥ ኃይሎች ባለፈው ጊዜም እንዳነሳ ነው ጠቅላይ ሚኒስትር አብይ እንደነገሩን ተው እንጂ በኢህአዴግም ውስጥ እኮ ለውጥ አለ። በአንድ መስመር ደብዳቤ ይህንን ቦታ ማስለቀቅና በሌላ ሰው መተካት ለዛውም ቃታ መሳብ የሚችል ሰው እኮ አይቻልም ነበረ። ይሄ የሆነው በውስጣቸው የለውጥ ጥንስስ ወይም እርሾ ስላለ ነው ብለው ነው የተናገሩት። እውነታቸውንም ደግሞም አንክድም። በውስጣቸው የነበረው ይሄ ያበዙታልና ፈልጉም ትርጉም ያሳጡታል እንጂ መገማገም ምናምን ማለት በኋላ ጭንቅ ጥብ ሲሆን እንዴ እኮ ብለው የተነጋገሩበት ነው። እንደውም ብዙዎቹ ማን ምን እንዳለ በሬዲዮ ተነግሮ ቢሆን ኖሮ ብለው ያሉት ነው። እና ለውጡ በዋዛ አልመጣም፣ ለውጡ በመጣ አልመጣም፣ ለውጡ መጥቷል። እና እንደዛ እያልን የለውጥ ብርሃን ተደረገ እነዛ ሰዎች የገቡበት ጣጣ ውስጥ ሳንገባ እንደዚህ ያደረግን እያልን ስንል ግን ጣጣዎች እዚህም እዛም
እየተዘረገፉ ማስቸገር ጀመሩ። አሁን እንግዲህ እነዚህ እየተዘረገፉ የመጡት አዎች አዲስ ለውጡ ህመም ሆኖ ያመጣቸው ናቸው ወይስ ከዚህ በፊትም የነበሩና ታፍነው አሁን ለውጡ ነጻነት ሲሰጥ የተዘረገፉ ናቸው ለይተን ማወቅ አለብን። እነዚህ አሁን ክልልሁን ወረዳልሁን ልዩ ዞንልሁን ምናምን ጥሩም የነበሩና ታፍነው ተጨምቀው አለዛ እንቢላለሰው እንደዚህ አይነት ቋንቋ ያደግ ባይጠቀምም ጥይታ ጉርሰው ነበር አላለውም አልዘፈነውም እንጂ እና እነዚህ ጥያቄዎች የበፊት ጥያቄዎች የበፊት ጥያቄዎች ናቸው አሁን መዘርገፍ ጀምሩ። እጅግ በጣም በጣም የሚገርመው ግን የበለጠ የገረመን የመጣ ግን በክልሎች መካከል የወሰን ቁርቁስ ቢኖር ክልሎች አመራሮች መካከል ሰጣ ገባ ቢኖር ምናምን እንደዚህ አይነት ነገር ቢኖር እና በተለያየ ቋንቋ በሚናገሩት መካከል እንደዛ አይነት ቢኖር ያው የነበረው ነው ትንሽ አሁን ነቅነቅና ፈልቀቀ ሲል ለቀቀ ስላለ ያደረገ ነው። አሁን የገረመውና ሰው ያስደነገጠው አማራ ክልል ውስጥ እና አማራ ክልል ውስጥ ለምን እንደዛ አይነት ሆነ ነገር ብዬ እንደው ብዬ ገርሞኝ የአማራ ህገ መንግስትን ሳየው የሚገርም ነገር እኮ ነው የተጻፈበት። አማራ ክልል ውስጥ ምልሽ የለም ብዬ የተወራረድኩበት አይደለም። አንቀጽ 39 እኮ ልክ ኦሮሚያ ውስጥ እንዳለው፣ ልክ አፋር ውስጥ እንዳለው፣ ልክ ሀረር ውስጥ እንዳለው እኮ አለ አማራ ውስጥ። እሱ ብቻ አይደለም፣ የዋግ ህምራ የኦሮሞ የምን ማህበረሰብን የመገንጠል መብት ይሰጣል አማራ ህገ መንግስት ውስጥ። አይገርምሽም? በጣም እና ብዙ ጊዜ የምናተኩረው ፌደራል ህገ መንግስቱ ላይ ስለሆነ የክልሎቹን አላየናቸውም እና እንደዛ ይላል። እሱ ብቻ አይደለም የሚገርመኝ፣ የዞን መብት ወይም ደግሞ የልዩ አስተዳደር መብት የማህበረሰብ መብት ይሰጣቸው በክልሉ ውስጥ ያሉት ኪሶች ያገው የዋግምራ እና የኦሮሞ ብሔረሰብ የሲቪክስ ትምህርታችንንም እንኳን ይኸው እንዳይ ሰላ አደረጉት እንደዚህ በስምም እንኳን። እና ደግነቱ ትዝ ልሽ እንደሆነ የኢትዮጵያ ሶማሌ የሚባል ነገር ለምንድን ነው የሚኖረው? አንደኛ ይህ ህገ መንግስታዊ ነው፣ ሁለተኛ የኢትዮጵያ አፋር የኢትዮጵያ ትግሬ ያልተባለ ነገር ለምን ብለን አሁን ልካቸውን አስገብተውልናል። ወደ ኢትዮጵያዊነቱ ተመለሰ ነው የተባለው። እንዲህ መሰማማት ካለው ወይም ለብቻም ሰርተውት ከሆነ ግድ የለም። ለማንኛውም አሁን የዚህ የዋግ ህምራና የኦሮሞ ማህበረሰብን ምክር ቤት በአማራ ክልል ውስጥ አመራር አመራረጥ ስናየው ለምን ህገ መንግስቱ ህገ መንግስቱን አላነብልሽም? ግን አብዱ ለምን ገረመ አንቀጽ 39 በአማራ ክልላዊ መንግስት አማራ ምልሽ ሲስንል የሰማ ነው መገንጠልን መብት ከነንትኑ ሲጠላ የነበረ እውነትም አለው ምልሽ በየትኛው ጭቆና ነው አማራ ከኢትዮጵያ ተገንጥዬ ነጻነቴ ደግሞ ለምንድን ነው የሚገነጠለው? አንቀጽ 39 መሰረት በህገ መንግስቱ በአማራ ህገ መንግስት መሰረት እኮ በአማራ ህገ መንግስት አንቀጽ 39 መሰረት ክልሉ የብሔረ መብት አልተጠበቀልኝም ብሎ በሌላ ህጋዊ መንገድ ምናምን ማድረግ ሲያቅተው ነው እኮ የሚለው። እንዴት አድርጎ እንደሚጻፍ እንዴት አድርጎ አገር ውስጥ እንትን እንዳለ እናየዋለን። ማዛ አንቀጽ 39 የሚለው የአማራ ብሔራዊ ክልል ህዝብ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የራሱን እድል በራስ የመወሰን እስከ መገንጠል ድረስ ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው። በዚህም መሰረት የብሔራዊ ክልሉ የአማራ ህዝብ የራሱን ብሔራዊ ማንነት የመጠበቅና የማስከበር ብሔራዊ ማንነቱን ቅርሱንና ታሪኩን የመንከባከብና የማበልጸግ እንዲሁም በቋንቋው የመጠቀም ቋንቋውን የማሳደግ ባህሉን የመግለጽ የማዳበርና የማስፋፋት መብት አለው። ከዚህ በላይ እንዴት አድርጎ እንደሚያስፋፋው እግዜር ይወቅ። በራሱ መልክዓ ምድራዊ ክልል ውስጥ የራሱን ጉዳይ በራሱ የመጨረስ ራሱን በራሱ የማስተዳደርና እንዲሁም በፌደራል መንግስት ውስጥ በነጻነት አድሎ በሌለበት ተገቢና ፍትሐዊ በሆነ የውክልና አግባብ ጥታታማ ተሳትፎ የማድረግ መብት አለው። የአማራ ብሔራዊ ክልል ህዝብ ራሱን የማስተዳደር መብት ህዝቡ በሰፈረበት መልክዓ ምድር ራሱን የሚያስተዳድርባቸውን መንግስታዊ ተቋማት የማቋቋምና በፌደራሉ መንግስት አስተዳደር ውስጥ ሚዛናዊ ውክልና የማግኘት መብቶችን ያጠቃልላል። በዚህ አንቀጽ ከንዑስ አንቀጽ 1 እስከ ንዑስ አንቀጽ 3 እስካሁን የዘረዘርናቸው የተጠቀሱት መብቶች ታገዱ፣ ተረገጡ ወይም ተሸራረፉ ብሎ የአማራ ህዝብ ባመነበትና በአንድነት ስር ሆኖ ሊያስተካክላቸው ባልቻለበት ጊዜ በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 39 በተደነገገው መሰረት የራሱን እድል በራሱ እስከ መገንጠል ድረስ የመወሰን መብቱን ተግባራዊ ያደርጋል።
የመገንጠል ጥያቄው በብሔር በሄሰራው ወይም በህዝቡ ምክር ቤት ሁለት ሶስተኛ ድምፅ ድጋፍ ተቀባይነት ማግኘቱ ሲረጋገጥ የፌደራሉ መንግስት የብሔር ብሔረሰቡ ወይም ህዝቡ ምክር ቤት የመገንጠል ውሳኔ በደረሰው በሶስት ዓመት ጊዜ ውስጥ ለጥያቄው ብሔር ብሔረሰቡ ወይም ህዝበ ውሳኔ ሲያደራጅ የመገንጠል ጥያቄው በህዝብ ውሳኔው አብላጫ ድምፅ ሲደገፍ የፌደራሉ መንግስት መገንጠሉን ለመረጠው ብሔር ብሔረሰብ ወይም ህዝብ ምክር ቤት ስልጣን ሲያስረክብና በህግ በሚወሰነው መሰረት የንብረት ክፍፍል ሲደረግ ነው ይላል። ልብ አድርጊ፣ በዚህ አንቀጽ ንዑስ አንቀጽ 1 እስከ 5 የተጠቀሱት ብሔራዊ መብቶች የመገንጠል መብት ጨምሮ በክልሉ ውስጥ ለሚገኙት የህምራ የአዊና የኦሮሞ ህዝቦችም ይሰራሉ የሚል ህገ መንግስት እንዳላቸው አማሮች ታቀለሽ አላቀ እንዲገርም ነው። እና ይሄ ብቻ አይደለም እንግዲህ ምንድነው መሰለህ፣ ቀድምም ለምን ገረመህ ስልህ ያኔ ለመታወቂያም ሆነ ለምንም ብሔር በሚጠየቅበት ጊዜ ለምርጫም ለህዝብ ቆጠራም ብሔር በሚጠየቅበት ጊዜ ኢትዮጵያዊ ነኝ ብሎ ለሚል ሰው አማራ አይደለም ከየት ነው የምገነጠለው ሚለው ኢትዮጵያዊ ነኝ ለሚለው ሰው አማራ ብለህ ጻፈው ነበር የሚባለው። አሁንና አማራ ተባለ እና ሌላው ደግሞ እንደዚሁ ሌሎቹን አንዳንድ የሚገርሙና ተፈጻሚነት ይሆናሉ አይሆኑም እኮ አይደለም። አሁን የበሰለውንና እየፈነዳ ያለውን ቁስላችንን ያመጡት እነዛ ናቸው። ስላከክ ነው አይደለም፣ ጥፍር አይደለም እከክ የሚያመጣው፣ ጥፍር ለማከክ ነው እንጂ የሚያደርገው። እና እዚህ ዝም ብሎ ይፈነዳል እዚህ ይመዛም። እና ይህንን ሁሉ የሚያደርጉት አንዳንዱ አሁን በክልሉ ህገ መንግስት አንቀጽ 79 መሰረት የብሔረሰብ አስተዳደር ምክር ቤት፣ በ92 መሰረት የወረዳ ምክር ቤት እና ቀበሌም 103 ላይ እንደዚሁ 79ን ላሳይሽ። እንግዲህ ይህ ህገ መንግስት የአማራ ክልል የ94 ህገ መንግስት ነው እና ሰዎቹን ባለሙያዎቹን ባለጉዳዮችን እንድበልሽ እንጂ ባለሙያማ እኛም ነበርን፣ ግን ስለመታደሱ ምን ስለማለቱ ለየተለላ የተሻሻለ ህገ መንግስት ስለመኖር መጠቆሚያ እንኳን የለውም። እና ልክ እንደ ኢትዮጵያ ህገ መንግስትም እና 79 ላይ ምን ይላል? የብሔረሰብ አስተዳደር ዋና አስተዳደሪ አሳያየምና የስራ ዘመን ይላል። የብሔረሰብ አስተዳደር ማለት የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ በብሔረሰብ ምክር ቤት ውስጥ ልባርግ፣ የኦሮሞ ብሔረሰብ ምክር ቤት ውስጥ አብላጫ መቀመጫ ባገኘው የፖለቲካ ድርጅት ወይም ድርጅቶች አቅራቢነት በብሔረሰብ ምክር ቤቱ አባላት መካከል በምርጫ ይሰየማል። ይሄ እንግዲህ እነዚህ በልዩ ዞኖች ውስጥ ማለት ነው። ልዩ ዞኖች አዊ ወይም ዋግህምራ ወይም ኦሮሞ ብሔረሰብ። የኦሮሞ ብሔረሰብ ማለት ኦሮሞ ብሔረሰቡን እንግዲህ በፖለቲካ አደረጃጀቱ መሰረት አማራ ንም ጭምር የሚገዛ የኦሮሞ ፓርቲ የለም። አደረጃጀታችን ብሔረሰባዊ ስለሆነ ኦሮሚያን የሚገዛው ነው እዛ ውስጥ በዚህ የተወዳደረና አሸናፊ የሚሆን ይችላል። ስለዚህ የኦሮሞ ብሔረሰብ አማራ ውስጥ ያለው አመራር የሚመረጠው በኦዴት ማለት ነው። እና ይሄ ብሔረሰባዊ አደረጃጀታችን ለምሳሌ የኦሮሞ ፓርቲ ነው ማለት ኦሮሞ ነው የኔ ማለት ስለሆነ፣ ኦሮሞ ያልሆነ ደግሞ በዛው መሰረት የኔ አይደለም ማለት ስለሆነ ማግለልና ማንጓለል ይታይበታል። ስለዚህ አንዳንድ ጊዜ ከዛ በፊት ተውባካቸው የዚህ ዝም ብሎ እንትና ወሬ አታውሩ እል ነበረ። አንድ እዛ ዋግህምራ ወይም ያለ ብሔረሰብ ማመራሮቹ ስብሰባ የሚሄዱት ጨፌ ነው ምናምን ሲባል፣ አሁን ላይሆን የሚችልበት ምክንያት የለም። ምክንያቱም የፓርቲ አባላት ምናምን ሊሆኑ ይችላሉ። እና ይሄ ሁሉ ነገር በአንድ ክልል ውስጥ ባለ ቁራሽ መሬት ላይ ኪስም ላይ እንደዚህ አይነት አድሎና መንጓለልም ሊፈጥር ይችላል። እና አሁን በሬዲዮ የምትሰሚው በቴሌቪዥን የምታወጪው ይሄ ሁሉ ቴሌቪዥን ኑሮ ይገርመኝ ነበር። እስከዛሬ ድረስ ኢትዮጵያ ውስጥ በህዝቧ ብዛትና ቁጥር የሚመጥን ቴሌቪዥን የለም ነበር የምንለው። አሁን ግን በቴሌቪዥኖቹ የሚመጥን ወሬ የለንም። ይህንን እኮ ዜና ሺህ ጊዜ ብታስተረጉሚው ሺህ ጊዜ በጥሩምባ በትነፊው ዜናውን አምፕሊፋይ ብታደርገው አንዲትም ጠብ የሚል ቁጭጭ የሚል ነገር እኮ አልሰማንም። ምን ሆነ እዛ ሀገር ውስጥ ምንድን ነው የተፈጸመው? እንደዛ ሄዶ ከአዲስ አበባ ወይም ደግሞ ከዋሽንግተን ዲሲ ወይም ደግሞ ከዶቼ ቬሌ ቶሮሮ የሚሄድ የሚዘግብ ጋዜጠኛ የለንም እንዴ? በጎች አባ ለምለምን አይን መስሎ ቢያቀቶ እንደ ታሪክ የሚሰራ ጋዜጠኛ የለም ወይ እዚህ ሀገር? የለም። ይህንን የሚነግርን
ይሄንን ነበር መንገር ያለባችሁ። ለምሳሌ አሁን በዚህ አጋጣሚ የባቡር አደጋ የደረሰው ሸገር ላይ እንዴት አይነት ወሬ ሲወራበት ሰምቻለሁ። በቃ ወሬ ሰማሁ ለሽ ብትነግሪኛ መት ወሬ እሱ ነው። እንዴት ይሄ ሁሉ ጋዜጠኛ ይሄ ሁሉ ዲግሪ ያለኝ የሚለው ይሄ ሁሉ ተመረቅኩ የሚለው ይሄ ሁሉ ምናምን እንዴት እዛ ሄዶ ሰርጎ ገብቶ እሱ ሞቶ ዜና አውጥቶ አይመጣም? በጣም በሚገርም ነው። እና ጋዜጠኞች ራሳቸውን ሊጠይቁ የሚገባ ይመስለኛል። አሁን ታዲያ ምንድን ነው ይሄ ሁሉ? በሰሜን ሸዋ ቆላማ ክፍል በተባለው ምን ሆነ ለሚለው የመከላከያ ኃይሉ ክፍል የሰጠው መግለጫ አለ። የክልሉ ታጣቂዎች የሚሱት አለ። እና ምኑንም ከምኑ አድርገን ብቻ ስዕል ልናወጣለት አልቻለም። እውነት ነው። ስዕል አውጥተን እንዲህ ነው ልንለው አልቻለም። አውሮፕላኑ አደጋ እኮ እንደዛ አድርገው እያንዳንዱን በእነሱ ስቃይ ለማስረዳት መፈለጋችን አይደለም፣ ግን ሰው ምርር ብሎ እንዲረዳው ለመፈለግ አሁን አንድ ሰው የሞተበት ሰው እዛ ውስጥ እንዴት ሆነው በምን ምክንያት ነው እንደዚህ የሞቱበት ብሎ የቦይንግንም ስግብግብነት ከዚህ ከፈረንሳይ ኩባንያ ጋር ያለውን ውድድር ምናምን አይተሽ ኢትዮጵያ ውስጥ እንደዛ አይነት ነጻ የሆነ በአንጻራዊነት ነጻ የሆነ የምርመራ ውጤት ይደርሳል ምናምን ብሎ መገመት ባይቻልም የነበረውን ግፊት ብናውቀው ባለፈው ጊዜ እንዳልነው እድሜ ለኢንተርናሽናል ሕግና ለሲቪል አቪዬሽን ሕግ ደህና ነገር ላይ ደረስን። እንደ ቦይንግ ክፋት፣ እንደ ቦይንግ ስግብግብነት፣ እንደ ቦይንግ ጣጣ ቢሆን ኖሮ እዛ እናንተ የአፍሪካ ጣጣ ነው ምናምን ሊሉንም ይችሉ ነበረ። ቤተሰብ ግን ከዚህ በላይ ማወቅ ይፈልጋል። እንደ ምን ተሰምቶ የሆነ ያች ቀን ይች መጨረሻ ቀን ይላል። ለምርመራው አስፈላጊ ባይሆንም እንደው እንዴት አድርገህ የሆነሆን ይላል ቤተሰብ። ከዛ የበለጠ ዝርዝር መረጃ ይፈልጋል። በጣም የሚገርምህ አንድ የኢትዮጵያ አየር መንገድ የሚሰራ ሰው አገኘሁና ሰሞኑን እዛ አካባቢ አለኝ። በጣም ይገርማል። ነዋሪው አውሮፕላኑ የወደቀበት አካባቢ ንፍሮ ቀቀለው፣ ድንኳን ጥለው፣ እርማ ወጡላቸው፣ ሀዘን አድርገው አደረጉላቸው፣ የራሳቸው ሀዘን አደረጉላቸው። በሳልስቱም እንደዚሁ፣ በሰባተኛው ቀንም እንደዚሁ ብሎ ነገረኝ። እና ይህንን ግን የነገረን ሰው የለም። ለቤተሰብ መጽናኛ ይሆን ነበር። ይሄም ራሱ ይህንን ሁሉ የነገረን ሰው የለም ብቻ ሳይሆን የሚነግሩን ሌላ ነው። ሰልፋቸውና ትን የሚያደርጉት እዚህ ቦታ ላይ አይደለም። ለማንኛውም እንመለስና ይህንን የመሰለ ነገር ዝርዝር ከዛ በላይ ሰው ይፈልጋል። አውሮፕላኑ ያልሸኘ ሰው እንደው መጨረሻ ላይ እንዴት አድርጎ ሄደ? እንደው ምን ብሎ ሄደ? ቤተሰብ እኮ ቁጭ ብሎ ይሄንን አይደለም እንዴ ማስተዛዘን ማለት? እምነት ነው። ከዛ በላይ እንዴት ሆኑ? ምን ተገኘ? ምንድን ነው የተቀበረው? አቀባበራቸውንም እንኳን ቢቢሲ፣ አልጀዚራ ምናምን ሲምቦሊክ ፊነራል ብለው ሲናገሩ የእኛ አጎበር ሳይገኝ ሲቀር አጎበር ቀበር ነው የሚሉት አሉ። ወደ አማራ ምናምን አይነት የለም ሞቶም አይገኛል። ይህንን እንኳን ቋንቋ በሀገራችን በአማርኛ አፍ መናገር አልተቻለም። ነውር መሰለ፣ መደበቅ መሰለ፣ የአገር ገጽታ መበላሸት መሰለ። አልተቀበሩም ማለት እነዚህ ሰዎች እኮ ያለመቀበራቸው እውነት እያንዳንዱ አንጀት ውስጥ እየተቃጠለ ነው ያለው። ይሄ የኢትዮጵያ አየር መንገድ ጥፋት በሆነ ምክንያት አይደለም። ይሄ የኢትዮጵያ መንግስት ጥፋት በሆነ ምክንያት አይደለም። ይሄንን ልክ የኢትዮጵያ መንግስትን ገጽታ የምናከብር የኢትዮጵያን አየር መንገድ ምናምን የምናከብር ይመስል ለምን መደበቅ ያስፈልጋል? ስላልተገኘ የችግሩን ደረጃ ይነገራል። እና ይሄንን ያህል አጉልቶ በሚያሳይ መሳሪያ ስዕሉን ለማወቅ የምንፈልገውን ያህል ስንት ሰው ሞተ እዛ አማራ ክልል ውስጥ? በምን ምክንያት ተጀመረ? ማን ነው ጥፋቱን የጀመረው? ምን ማለት ነው? ሁለት ታጣቂ ኃይሎች ማለት እነማን ናቸው? ይሄ ሀገር ሁለት ሶስት ታጣቂ ያለው ምንድን ነው? እሱ ሊባኖን ነው? ህዝቡላ ነው ያለው? እዚህ ሀገር ማን ነው ያለው? ይሄን ነገር እንዴ እዚህ አንድ ያልተፈቃድ መሳሪያ ታጥቀሃል ተብሎ ሰው ድንገት በእጁ የሞተ ሰው አንድ ባለፈቃድ መሳሪያ በመያዝ ሁለት ሰው በመግደል ሶስት ምናምን እየተባለ የሚከሰስና የሚቀጣ ሰው ባለበት ሀገር እዛ ቦታ ላይ እንደዚህ አይነት አደረገው በሚባልበት ጊዜ እሺ እነሱን ያስጠጡ ይፍቷቸው ምናምን አይደለም፣ ቀስ ብሎ ይደረጋል። ግን ምንድን ነው እንደገና ወደ አውሮፕላኑ ልመለስሽ፣ አናሎጂውን ማሳየት ስለፈለግኩ ነው። የአውሮፕላኑ አደጋ
ምርመራ አሁን ፕሪሊሚናሪ ሪፖርት የመጀመሪያ ደረጃ ሪፖርት ተጣርቶ ቀረበ የተባለውና በ12 ወር ጊዜ ውስጥ ነው ደግሞ ተጣርቶ መደምደሚያ የሚደርሰው ወንጀልና በፍትሐብሔር ተጠያቂውን ለማግኘት አይደለም። እርግጥም የወንጀልና የፍትሐብሔር ተጠያቂነትን ለማሳደድ ከአሜሪካም የመጡ አምቡላንስ አባራሪዎች ምናምኖች ቢኖሩም ጉዳት እና እሱ ሴፍቲን የሚመለከት ወደፊት እንዲህ አይነት ነገር እንደገና እንዳይደገም ምን መደረግ አለበት የሚለውን ለማየት ነው። እና አማራ ክልል ውስጥ በታጣቂዎች መካከል የተቀጠለ ቤት፣ የሞተ ሰው፣ የወደመ ንብረት ለምን እንዲህ ሆነ የሚል ጥያቄ ዳግም እንዳይጠየቅ ለማድረግ ለምንድን ነው የማይደረገው? አማራ ክልል ውስጥ እኮ እኔ ሬዲዮ መስማት ከጀመርኩበት ጊዜ ጀምሮ ድሮ ጎጃም ጎንደር ይባላል በዚህ መኪና ሲሄድ ተገልብጦ ሹፌሩ እስር ቤት ገባ፣ ጉዳት የደረሰባቸው ሰዎች ፈለገ ህይወት ሆስፒታል ገብቶ ምርመራው በመጣራት ላይ ነው ሲሉ እንሰማለን። ፈለገ ህይወት ሆስፒታልን ያወቅኩት በዛ ምክንያት ነው። ኃይለ ማርያም ሆስፒታልንም ያወቅኩት በዛ ምክንያት ነው። እንደዚህ ማየትኛው ሆስፒታል ገቡ፣ ምርመራውስ በመካሄድ ላይ ነው እና ምርመራውን በሰላሳ ቀን ውስጥ እንዲያልቅ በአንድ አመት ውስጥ እንዲያልቅ የሚደነግግ የአሜሪካ ህግ መኖር አለበት እዚህ ሀገር? ይህንን ለምንድን ነው የማይነግሩን? እና ከዛ በላይ ሊነግሩን ይገባል። አናቀው ምን እንደተደረገ ያሉትን ጋዜጦች እንደዚህ ብናደርግ በሙሉ ብንሰፋቸው አስተርጓሚ ብናመጣ ምን ብንል አንዲትም ጠብ የሚላቸው ነገር የለም። የኢትዮጵያ ጋዜጠኝነት በተለይም ደግሞ አሁን እንደዚህ የዲሞክራሲ ሁኔታዎች እንዲህ በሰፉበት ሁኔታ ምንድን ነው አንቺስ ሌላውስ ኤፍኤም ውሎ አበል መክፈል ነው ያቃተው? ሰው የሚሄድለት የሚሞትለት ነው የጠፋው? ማን ነው እሱ? ይህንን ማድረግ አለብን፣ ይህንን መጠየቅ አለብን። ግን አብዱ እንመለስና እንግዲህ ቅድም ለዚህ መፍትሄ ለመፈለግ እውነቱን ከማወቁም በተጨማሪ የተለያዩ ኃይሎች ድጋፍ ሊሰጡት የሚገባ ይመስለኛል። የፖለቲካ ድርጅቶች የተመዘገቡት አሁን የአካባቢው ነዋሪዎች ህዝብ የምትለው ለምንድን ነው ከሆነ በኋላ አብረን በልተን አብረን ጠጥተን አብረን ኖረን ተዋልደን የሚል ነገር ሲናገሩ ይሰማል። ያንን የሚከላከል ጥንካሬ እንዴት አጡ? ያመጋመድ ከመሰረቱ እንየው። በጣም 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 የሚያሳስብ ከመሆኑ የተነሳ ወደ እነዛ ሀገሮች ጣፋንጣ ልንሄድ ነው ወይ የሚል ጥያቄ የተነሳ ስለሆነ የዚህን ምክንያት እንድንጠይቅ የሚያስገድድ ችግሮች አሁን እያየን ነው። እነዚህ ናቸው እና ጠይቀንም መልስ የለውም ማለት አንችልም። እንዲህ አይነት መብት የለንም፣ እንዲህ አይነት ቅንጦት የለንም፣ መልስ የለውም ለማለት በጸሎትም አይደለም። ጸሎትም ደግሞ ደጋፊ ከሌለው በስተቀር እግዚአብሔርም ራሱ የእንትናን ጸሎት ላሳይሽ፣ እንደውም የጴጥሮስን ጸሎት ሰቆቃው ጴጥሮስ እና እሱ ጸሎት እንኳን እንዴት አይነት በእውቀት ላይ የተመሰረተ ጸሎት ነው። ጸሎት ብቻውን እንደማይሰራ ነው የሚያሳይሽ። እና ሰቆቃው ጴጥሮስ ቲያትር ነው አይደለም? የጸጋዬ ገብረ መድኅን ገበድህን የደረሱት አቡነ ጴጥሮስ በጣሊያን ወረራ ጊዜ እባክሽ መብርሃን እናቴ ብለው የሚመለምኑበትን ነው። ከጴጥሮስ ያችን ሰዓት ቲያትር ሰቆቃው ጴጥሮስ የግጥሙ አርዕስት ነው እና ጴጥሮስ ያችን ሰዓት ነው ቲያትሩ። እና የትኛውም ይሁን ሃይማኖትሽ አትመኝም፣ ጭንቅ ጥብ ያሳያል፣ ድጋፍ ፍላጎት ያሳያል። እና እማማኝ መሆን አያስፈልግሽም፣ በዛ እምነት መጠመቅ የለብሽም። እና አይ ምን ነው መብርሃን ኢትዮጵያን ጨከንሽባት? ምን ነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦሽናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳታያት። አላንቺ እኮ ማንም የላት ይሉና ጸጋዬ ገብረ መድኅን ምክንያቱን ያመጣሉ። የጣሊያን ወረራ ጊዜ ነው። አውሮጳ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብለ እውነት እንዳታይ አንገቷን ቁል ጠምዝዟት ነፍሷን ጥዶ ያስበረከካት ስልጡን ብቁን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህል ሹጋጋን አንቺ ካጠገቤ አትራቂ፣ በርታ በይኝም መብርሃን፣ ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ። እና ኢትዮጵያን እርጃት ብቻ አይደለም እኔንም እሷን እንዳልዘነጋት እርጅኝ፣ ጽናቱን ስጭኝ ነው። አንቺ አጽኚኝ እንድጸናላት እርጅኝ እንድረዳት አይነት ነው። ስለዚህ ጸሎትም ቢሆን እርዱኝን እግዚአብሔርም ጸሎትን የሚቀበለው በእምነቱ መሰረት ለሚራሱን ለሚረዳ ሰው። ስለዚህ እኛ ይህንን ጉዳይ ራሳችንን ካልረዳን ጸሎትን ብቻውን በቂ አይደለም እና ጸሎታችን እንዲሰምር ሆነ
ሁሉም ነገር ጋድ እንዲሆን እንዲቀናን በችግሮቻችን ላይ መነጋገር አለብን። ችግሩ በችግሮቻችን ላይ መነጋገርን የሚከለክል ባህል አለ። መነጋገርን እንደውም አሁን ኦ ወስ መልሱ ይሄ ነው ብለን ብንችል እንኳን ምናምን ቢል ሰዎች ይሄንን ለማስማት ፈቃደኛም አይደሉም። የሰው መብት ነው ብለው ብቻ ሳይሆን የኔም ጥቅም ነው ብለው መምጠመት መጣለበት። ይሄን ነው ዲሞክራሲ። አሁን መናገርን ስለመፍቀድና ስለመከልከል በሚወራበት ጊዜ ስለመንግስት ሳንሱር፣ ስለእስር ቤት፣ ስለምናምን አይነት ነገር ነው ምኖር። አሁን ተቃውሞ ላይ ያሉ ሰዎች ስልጣን ቢይዙ ምናምን የሚለውን ተዩ። አሁን ተቃውሞ ላይ ያሉ ሰዎች አያናግሩም ራሳቸው። የራሳቸውን ሐሳብ ከንግግር በላይ ያደርጋሉ፣ ከመንግስት በላይ ያደርጋሉ። እና ከጠቅላይ ሚኒስትር አብይ ለውጦች መካከል በተለይ በህንድ አመቱ ሲከበር ብዙውን ለውጥ ያስደነቀውና አንዳንዴም በዜና ከሀገሬ ሚዲያ አይደለም ሰማው የውጭ ሀገር ሚዲያዎችን የኖቤል ተሸላሚነት እጩነት ምናምን ሁሉ እያሉ እነ አልጀዚራ እነ ቢቢሲ ሁሉ የሚያሉት ከትልቁ ነገር አሸባሪዎች፣ ጠላቶች፣ ሞት ፍርደኞች ከውጭ መምጣታቸውን፣ ከእስር ቤት መፈታታቸውን ወዘተ ነው። በዚህ መሰረት አሁን ሀገር ቤት ውስጥ ከውጭ የመጡም ከሀገር ቤት ውስጥ የሚያንሰራሩም የለውጥ ፖለቲከኞች አሉ፣ የሰብአዊ መብት ተቆርቋሪዎች አሉ፣ አክቲቪስቶች የሚባሉ አሉ፣ ጋዜጠኞች አሉ፣ የፖለቲካ ፓርቲዎች አሉ፣ ጸሐፊዎች፣ ጦማሪዎች አሉ። ሀገር ቤት ገብተው በያሉበትም ሆነው አዲሱን ህይወት የተቀላቀሉትና መኖር የጀመሩት ለምሳሌ ፓርቲዎች ከዛ ሀገር ከመጡ በኋላ ወይም ከዚህ ሀገር ካንሰራሩ በኋላ ወደ ሰላማዊና ህጋዊ ተፎካካሪነት ተለውጠው ይህም ሰላማዊና ህጋዊ ተፎካካሪነት የሚፈልገውንና የሚጠይቀውን አስተሳሰብ፣ ምግባር፣ ጨዋነት ይዘው ነው ወይ አሁን እየተረማመዱ ያሉት? ወይስ ነው ከተለመደው የጦርነት ስልት ድሮ በህቡ በክፋት በዛኛው በመንግስት በኩል ባለው ክፋት መሰረት በዛ የሚያደርጉትን የጨበጣ ውጊያ ነው ወይ የሚያደርጉት? ይህንን ለውጥ አድርገዋል ወይ? መንግስት እንግዲህ ተዋውሎ መጣኋለ ከሰላማዊ መንገድ ነው ትሉት። ድሮ የተቃዋሚዎች አያያዛችን፣ ሀሳብን መቅለዝ አያያዛችን፣ በህግ አምላክ የሚለውን ሰው አያያዝ፣ በህግ አምላክ ለራሱ አይደለም ለሌላ ሰው ጠበቃ የሆኑ ለሰው ለመብት ጠበቃ የሆኑ የእሱ አያያዛችን የተመከተበት ሁኔታ አባሯቸዋል፣ አሳዷቸዋል፣ አሰቃይቷቸዋል። መንግስትና ፓርቲው በህጋዊነት መቀጠል ወይም ወደ ህጋዊነት መዞር እያለ የጫካን መንገድ እያሳየ በፕሮፓጋንዳ አባሯቸዋል፣ አስሯቸዋል፣ ምን ብሏቸዋል። አሁን ወደዚህ ሲመለሱ በየፊናቸው በየሚናቸው ፖለቲካ ፓርቲም በየሚናው አክቲቪስትም በየሚናው ተፈላጊውን ለውጥ አድርገው ነው ወይ የመጡት? ወይስ ይሄ ለውጥ ማድረግም ከናካቴው ያውቁታል ወይ? አስተዋጽኦአቸውስ ምንድን ነው? ለወደፊቱ ይሄ ለውጥ ወደፊት እንዲጓዝ ለማድረግ ምንድን ነው አስተዋጽኦአቸው? ምን አዲስ የፖለቲካ መስመር ይዘው መጡ? ምን ውይይት ይዘው መጡ? ደግሞ ምን ይሄን ሁሉ ብዛት ያላቸው ናቸው? እርስ በርስስ ግንኙነታቸውን አቻችለው ምናምን አድርገዋል ወይ? ኢዲሞክራሲያዊነታቸውን አራግፈዋል ወይ? ዲሞክራሲ እስኪመቀበ ድረስ ባለን እንቆያለን የሚባል ነገር የለም። ለዲሞክራሲ የሚታገል ነገር በዲሞክራሲያዊ መንገድ እየተመረጠ ጫካ ውስጥ እንኳን እንደዛ ያደርጋሉ ባይሆን የጸጥታው የደህንነቱ ምናምን እንዳያውቅ ተብሎ በአደባባይ ላይ ስዕላቸው እየወጣ ምርጫ አይደረግም እንጂ አሁንማ በዚህ እንዴ ከሌን ለመምረጥ እኮ ምርጫ ቅስቀሳ ምናምን ማድረግ ያስፈልጋል። እና ይሄ አዎ እንደዚህ አይነት ለውጥ አድርገዋል ወይም ደግሞ ለውጥ ለማድረግ ከነካቸው ያውቁታል ብለን አዎ ብለን መልስ ለመስጠት አንችልም። እንኳን ለውጥ ማድረግ የእርስ በርስ ልዩነታቸው አይታወቅም። ጋዜጠኛ ከአክቲቪስት ይለያል፣ አክቲቪስት ከሰብአዊ መብት ተሟጋች ይለያል፣ ሚዲያ ከነጻ አውጪ ድርጅት እና ይለያል፣ የፕሮፓጋንዳ መሳሪያ ይለያል፣ በምን ይለያሉ? እና የተቋቋመው ማለት ስታብሊሽድ የሆነው በውጭ ሀገር ያለበት እነሱ ይኖሩበት ሀገር መስፈርታቸው እንኳን እኛ ሀገር አደብ እንዲገዛ ሙከራ የተደረገበት ስራ ሲሰራበት አይ ነው። ለምሳሌ የጋዜጠኝነትንና የፕሬስን የሚዲያን መሰራዊ ተልኮና አሰራር እንውሰድ ብንል አንቺ ይህን አማላለሁ ብለሽ መከራሽን እያየሽ ነው። እንግዲህ ከሌላው ምን አዲስ ብልሃት ይዘውልን መጡ? መጀመሪያ ነገር ካሉበት አገርነት ውስጥ ገቡ ወይ? ያን ጊዜ አሁን ዝም ብሎ አንድ ቴሌቪዥን ነኝ የሚል፣ አንድ ሬዲዮ ነኝ የሚል፣ አንድ ጋዜጣ ነኝ የሚል፣ አንድ መጽሔት ነኝ የሚል ከሌላው ጋዜጣ የማውጣት የቴሌቪዥን የሬዲዮ ባለቤት ከመሆን ሌላ ስራ ጋር
ልዩነት አለው ወይ? ለምሳሌ በኢትዮጵያ ህግ መሰረት እኮ የተመዘገብሽበት ለምሳሌ የምርጫ ቦርድ ስራ ወይም በህግ የተቋቋምሽበት የምርጫ ቦርድ ስራ ወይም የአዲስ አበባ ዩኒቨርሲቲ ስራ የውስጥ ጋዜጣ ማውጣት የሚያስገድድሽ ከሆነ ጋዜጣ ታወጫለሽ። ፓርቲ እኮ ጋዜጣ አለው፣ ልሳን አለው። ስለዚህ በአንቺ ጋዜጣና በፓርቲው ጋዜጣ መካከል ልዩነት የለም። ኤንአርኤ የሚባል እኮ ናሽናል ራይፍል አሶሲዬሽን የሚባለው አመንድመንት አንድ ማለት የንግግር ነጻነትን ነው። አመንድመንት ሁለት ማለት ጠበንጃ የመያዝ መብት ነው። ጠበንጃ የያዦቹ አሜሪካኖች ቴሌቪዥን አላቸው እኮ። እሱ ግን ሚዲያ ነን ብለው አይነገሩም። ቅስቀሳ ፕሮፓጋንዳ ምናምን ነው እንደ እነሱ ኃይለኛ ናቸው። አሜሪካ ውስጥ ኮንግረስ የጠበንጃ ያዦችን መብት እንዳይገድም አሜሪካ ላይ ብቻ ሳይሆን አውስትራሊያ ላይ ቅስቀሳ ያደርጋሉ። በቀደም ያው ወጣ ያደርጉ እና ውሸት ለመናገር አትሻምላሴ ብሎ የማለ ሁሉ ጋዜጠኛ አይደለም። ጋዜጠኛ የራሱ እውነት የመናገር ወሬ ማጣሪያና ማረጋገጫ የሙያ የደረጃ መለኪያ አለው። እና እናሬን የጋዜጠኛ ነ ቢል አይደለህም። የሙያ መለኪያ ይሄ እውነት መናገርን እውነት ምንጮቻችን እንደገለጹት ምን ብሎ አውጥቶ እንዲህ አድርጎ ታያለሽ። እንግዲህ ዋሽንግተን ፖስትንን አንገልጽ፣ ሀገራችንም ውስጥ በአቅሚቴ አሉ አሉ። እና በህግ እውቅና የተሰጠው በህግ እውቅና የተሰጠው ስልሽ የኢትዮጵያ ህግ አይደለም የሙያ ስነ ምግባርን የሚያወጣው ጋዜጠኞች ሙያው ያወጣውን የስነ ምግባር፣ ሐኪሙ ያወጣውን የስነ ምግባር፣ ጨዋታው ያወጣ። አሁን ለምሳሌ የስፖርት ህግ የኢትዮጵያ መንግስት፣ የኢትዮጵያ ስፖርት ሚኒስቴር፣ የኢትዮጵያ ምናምን አይደለም የሚያወጣው። የኢትዮጵያ መንግስት ግን ለስፖርት ይሄ ሙያው ላወጣው ተገዥ ይሆናል። እና በፓርቲ ልሳንነት ማገልገልና ለእውነት ተሟጋች መሆን ማለት አንቺ ጋዜጠኛ ሆነሽ ለፓርቲ ሊደራረብ ይችላል፣ ግን ሁለታችሁ አንድ አይደላችሁ። ያኛው የሚያዳልጠው ነገር አለ። ፓርቲዬ፣ ድርጅቴ፣ አገሬ ምናምን የሚለው ነገር አለ። አገሬም ቢሆን የሙያ ኃላፊነት ፖለቲካ እምነትን በልጦ ይሄ ነው ብሎ የመመርመር ነገር አለው። እና እነዚህ ሁሉ አስፈላጊ ናቸው። እነዚህ ሁሉ አስፈላጊ ናቸው። ልዩነት ማበጀት አለባቸው። ለውጡ በዚህ ረገድ በርካታ ነገሮችን አምጥቷል። ለምሳሌ ለበርካታ ጋዜጠኞች ስራ ከፍቷል። ቪኦኤ እኮ አገሩን በሙሉ አጥለቅልቆታል። ከደሴ መልክተኛችን ዶቼ ቬለም እንደዛ ይመስለኛል። ኢሳቶች፣ ኦኤምኖች አዲስ አበባ ቢሮ ከፍቷል። እንግዲህ እግዜር ያሳይሽ። ለምን እንደዛ ቀናቸው አይደለም? ኢትዮጵያ ውስጥ አንድ ጋዜጣ ኪዮስክ ለመክፈት ለመሸጥ እኮ የሚችልበት የቤት ኪራይ አያገኝም ነበር። እና እንኳን ደስ አላችሁ፣ እግዚአብሔር ይመስገን፣ አልሐምዱሊላህ። እናንተ እንኳን ደህና መጣችሁ። ግን እዚህ ሀገር ስትቀላቀሉ ይህንን ሀገር ህጉን አክብራችሁ በሙያ ስነ ምግባር ትምህርታችሁ ስሩ እንላለን። የምንልበት ምክንያት እኩል እንድንሆን እኩል እንድንታሰር ሳይሆን እንድንለያይ በሜናችን አስተዋጽኦም ለማበርከት እንዲመች ነው። በኢትዮጵያ ሚዲያ ልማት ውስጥ አስተዋጽኦ እንዲያበረክቱ እንፈልጋለን። አብዱ ልክ ነው። ኢሳት ለምሳሌ ኦኤምኤን ሲል አልሰማሁትም እንጂ ነጻ አውጪ ነን ሲል ሰማዋለሁ። ነጻ አውጪ አሁን እዚህ ሀገር መጥቶ ነጻ አውጪ መሆን አይችልም። ጋዜጠኛ ነጻ አውጪ ከሆንክ እዚሁ ቁጭ ብለህ ነጻ አውጪ የሚባል ነገር ካለ በሱ ህግ ተገዝተህ አድርግ። አለዛ ጋዜጠኛ ነኝ ካልክ ጋዜጠኛ እንውሰድ። ኦኤምኤን እና ኢሳት ገንዘብ በኢትዮጵያ ንግድ ባንክ አስገቡልን ብሎ ሲሰበስቡ እናያለን። ይህንን ማድረግ የሚችል ኢትዮጵያ ውስጥ ለበጎ አድራጎት ተግባር ብቻ ነው። ኢትዮጵያ ውስጥ የነበረው ህግ አሁን የተሻሻለውን በነጋሪት ጋዜጣ ከወጣ በኋላ አላየሁትም እንጂ ልመና ገንዘብ መሰብሰብን በነጻ ሳያስፈቅዱ ማድረግ የሚችለው ቀብር ላይ ብቻ ነው ይላል። ከውጭ ሀገር የቀዱት ስለሆነ ቀብር ላይ አይሰበሰብም። እኛ ሀገር እድርም አለ ምንም አለ። ስለዚህ ማነው የተናገረ ኢሳት ለምንድን ነው ገንዘብ የሚሰበስበው ወይምንብል ብሎ? ጥሩ ግን ይሄ ገንዘብ መሰብሰብ በህጋዊ መንገድ ይሆን? ይሄ ገንዘብ ሰበሰብስብራ ከሚዲያ ጋር ይሄዳል ወይ? ይሄ ደግሞ ነገ ሲጠየቅ በሌላውም እንደዚህ ይደረጋል ወይ ነው? ለነገሩ እኛ እንጠይቃለን ብለን አይደለም። እና እንዲህ አይነት ጥያቄዎችን እናነሳለን። እነኚህ መልክ መያዛቸው ለሰላሙ ይጠቅማል ነው። አዎ፣ ሌላው የአክቲቪስቶችን ጉዳይ እናውጣ። ማለት አሁን አክቲቪስቶች የሚባሉት ወጣት የሚያንቀሳቅሱ ግለሰቦች ተነስተው ወጣቶቹን የሚቀዝፉበት ፖለቲካና ዘመን ውስጥ ራሱ እዛ ላይ መድረሳችንስ ጤናማ ፖለቲካ ይናገራሉ? በሪሞት ሂድ በል እንግዲህ አድርግ ሲባል የሚነሳ አዲስ አበባም ውስጥ ኦሮሚያም ውስጥ ለይተናናይን እንደዛ አይነት በህግ ተከለከለ አልተከለከለ አይደለም ጤናማ ነው ወይ
እንደዚህ አይነት ብሎ ብለኝና ላሰጣው መድረሻ ብሎ የሚጣባበቅ ወጣት መኖር አለበት ወይ? እንደዚህ ዝም ብሎ ያስኩት ሲሉት ነው የሚበላው ሻሚል ወጣት መኖር አለበት እና እንደዛ ነው ወይ? ና የህዝብን ጥያቄ አደባባይ ይዞ መውጣትስ እንደዛ ነው ወይ? እንግዲህ አክቲቪዝም እንደሚገባኝ የህዝብን ብሶት የህዝብን ጥያቄ ይዞ የሚነሱ ለኔ ባይ ያልሆኑ ሰዎች ማለት ናቸው አይደለም እንዴ? ልክ ነው። እና ሰላማዊ ህጋዊ ትግል እንቅስቃሴ ስምሪት ውስጥ ይግቡ። ይሄ የዛይነት ስምሪት እንቅስቃሴ የሚጠይቀውንም ስነ ምግባር የመሸከም ጨዋነት የብቃት ማረጋገጫ ያሳዩን አውጡ አይደለም እንደዛ አይነት አይደለም። ህዝብ እንዲያምናቸው ህዝብ እንዲያምናቸው ወጣቱ መታፈሪያ እንዲያደርጋቸው ይሄ አንዱ ነገር ነው። ይሄንን ጠባያ ይዘው መጥቷል ወይ ነው። ሌላም ችግር አለ። ትልቁ ችግራችንና ማስወገድ ያለብን ያው በመታየው ፖለቲከኞች ፓርቲዎች ተማጋቾች ምኖች በሙሉ የያዙት ቅዳጅና ጥብቆ አታያ ኢትዮጵያን አጠቃላይ የሚመለከት አታያ የኢትዮጵያ ህዝቦችን ልብና ክንድ የከፋፈለ ኢትዮጵያውያንን በብጥስጣሽ አታያዮች በቁርጥራጭና በእንክትካች አታያዮች የከታተፈ አታያል። ሰላማችንን የነሳን እሱ ነው። ይሄን ምልሽ የህዝቦችን የልማት የመደጋገፍና የተቆርቋሪነት እይታና ስሜት በየክልል ማህደር ውስጥ መወሸቅ ምን ይባላል? የወለጋ ልማት፣ የጎጃም ልማት፣ የአማራ ልማት እያልሽ የምትሄጁ ይሄ እኮ አሁን እኮ ባለቤትነት መብት ማለት እንደ ፈሳሽ ከአንዱ ወደ ሌላው የሚተላለፍ ነው። 2012 ላይ አሁን የካፒታል ኢኮኖሚ ልናደርግ ነው። የካፒታል ይሄ ምናምን አይነት ነገር እና እዚሁ ሆነሽ ያኛውን ስሽጭ ያኛውን ስታደርግ ይገገለ ካፒታል አገር የለውም ካፒታል አገር የለውም ታዲያስ። እና መሬትን እና የማንነት ገጽታን አካል አድርጎ የሚያይ በአንድ ክልል ውስጥ ልዩ ዞን ልዩ ግቢ የሚባል ነገር አድረሽ ምንድን ነው እሱ? የዜግነት መብትና የብሔር መብት ለማስጠበቅ ሁለት ቦታ መመዝገብ የለብሽም። አንዱን ነገር አድርገሽ ሁለቱንም የማይነጣጠሉ አድርገሽ በዲሞክራሲ ውስጥ መፍትሄ እንዲያገኙ ማድረግ አይቻልም ወይ ነው? የብሔር እንትን ለማለት የከሌ ብሔር ፓርቲ የምናምን ብሔር ለማለት የከሌ ምናምን ብለን ለምን እናደርጋለን? ህብረተሰቡስ ሲጋመድ የኖረበትን አብሮ የኖረበትን ነገር በትንሽ የፖለቲካ ቅስቀሳና እንትን ለምን ያጣዋል ነው? ቆም ብሎ ማሰብስ አይገባም ወይ? አብዶ እሱ ብቻ አይደለም ወደፊት መገስገስን እኮ ጭምር ነው የሚያደርግሽ። አንቺ እኮ ከተወለድሽበት ካደግሽበት ካገባሽበት አካባቢ እንዳትርቂ የሚያደርግ አታያይ እኮ ነው ይሄ። በቀዛ ከሄድሽ የኛ አይደለም ትባያለሽ። ከተወለድሽበት ውጪ ማግባትን የሚከለክል ልጅሽን ከወለድሽበት አካባቢ ውጪ መዳርን የሚከለክል ንቅናቄን የሚከለክል እንደ ኢትዮጵያ ውስጥ እኮ አንደኛው ከአድባር አውጋር ጋር መገናኛ ዘዴ ኢትዮጵያን መጎብኘት እኮ ነበር። ሆኔ ነበር ኢትዮጵያን ለመጎብኘት ብሔር ብሔረሰብ የሚባል በነገራችን ላይ አሁንም ቢሆን ፉትኖት አይደለም፣ የግርጌ ማስታወሻ አይደለም። የብሔረሰብ መብት አይከበር የሚል የለም። ግን ብሔርተኛ መሆንና የብሔረሰብ መብት ማክበር የተለያዩ ነገሮች ሆነውብናል። ግስጋሴ ጋራ የሚጠፋውን መነቃነቅንና ምናምን የሚሄዱን አሁን በቀደም ዕለት ስለ ኢንጂነሪንግ ስለ ከተማ ህዝብ ምናምን ሲነገር ነበር። ኢትዮጵያ እንግዲህ 27 ዓመት ሆነ 85% ሜጋሲቲ እኮ አልሆነችም። አዲስ አበባ ከአስር ሚሊዮን በላይ ነው መሰለኝ ሜጋሲቲ የሚሉት ከአስር ሚሊዮን በላይ እና ግብፅ 10 ሚሊዮን፣ ናይጄሪያ ሌጎስ 10 ሚሊዮን ምናምን ሆኗል። እና 10 ሚሊዮን ተቀብላ እንደዛ ለማደግ ከየት ነው የምታመጣው? ሀገሩ በሙሉ ወደዚህ ነው የሚመጣ። እና ያን ጊዜ ባለፈው ጊዜ እንዳደረገ የአደሬ ሰፈር የአማራ ሰፈር ምናምን እያልን እንላቆም ነው እንዴ? ሁሉም ሰው ይመጣና እዚህ ይጋባና እዚህ ምን ይላል አለዛ ከጥቂት ቀን በኋላ የምታገባውን ብሔር ብሔረሰብ ንገረኝ፣ ምክንያቱም ጥራት ጠባቂ ኮሚሽን ይቋቋማል እያልን ልንል ነው። እንደዚህ ግስጋሴ የሚያጠፋው ነገር ነው ይሄ። እስከዛ ድረስ ግን ቶሎ እናዳፋው አንልም። የቋንቋውን መብት መጠበቅ የምን መጠል ለዚህ ግን እንደዚህ አይነት በቁርጥራጭ አታያይ እያደረግን አይደለም። ባድመ ጦርነት ላይ እኮ ይሄ ሲመጣ ትንሽ ተናግቶ ነበር። የትግራይ ጉዳይ የትግራይ ብቻ አይደለም ተብሎ ከሶማሌ ከምን ፍየል ሁሉ ሲጫን አይተናል። እና
ያን ጊዜ የተናገው ነገር በዛ አልቀጠለም። እንዲናጋን ነገር እንዲበጠበጥ አይደለም። የኔ ጉዳይ ነው የትግራይ ጉዳይ የኔ ጉዳይ ለማለት ጦርነት ማምጣት የለበትም። የወለጋ ጉዳይ የኔ ጉዳይ ነው ለማለት ወለጋ ላይ አንድ ነገር መሆን የለበትም። ይሄንን የመሰሉ ነገሮች አውና እንግዲህ የርዳታ ማሰባሰቡ እንኳን ሳይቀር ብሔርና ክልል እየለየም መሆን የለበትም። ምናምን መቋቋሙ ልጅ መዳሩ ምናምኑ እንደዚህ አይነት ነገር የለም። ማን ነው የሚከለክለኝ እኔን የፈለጎትን የምንጃር ልጅ ወይም የቡጅደርመጅ ልጅ ባገባ? መፍትሄው ምንድን ነው? ወደ መፍትሄው የሚውለውን መንገድ እኔ እነዚህን መሰረታዊ ጥያቄዎች ለመፍታት እነሱን በቀጥታ ልፍታ ብሎ መነሳት አጉል ነው። ይህንን አሁን የዚህ ብሔር የምናምን የክልል የምናምን ጉዳይ ብሎ መነሳት አጉል ነው። ለምን? መጀመሪያ እነሱን ለማክ ዲሞክራሲው ያስፈልገናል። ስለዚህ መጀመሪያ ዲሞክራሲ የሚፈልጋቸውን ሁኔታዎች እናመቻች፣ ዲሞክራሲያዊ ሁኔታዎችን እናበልጽግ፣ የዲሞክራሲ ለውጡንና ለዚህ የሚበጁትን ነገሮች አሟሙቀን እናንደርድረው እና የዲሞክራሲውን መደላድል እናንጸው። ዋናው መሰረታዊ ችግር ራሱን ዲሞክራሲን የሚፈልግ ስለሆነ መጀመሪያ ዲሞክራሲ እናምጣ እና የዲሞክራሲ ጅምራችን በመፍትሄ ውለዱ፣ በአሁኑ እንደዚህ አድርጉ፣ ክልል አድርጉልኝ ማዋከብ ከመጣ ዲሞክራሲውን እንዲቀጭ አድርገዋል መባላት እንጀምራለን። ክልል ለመሆን ዞን ለመሆን ምንድን ነው ይሄ? ውሳኔ ህዝብ ያስፈልጋል። ውሳኔ ህዝብ ህገ መንግስቱን ለመቀየር ህገ መንግስቱን ለመቀየር ምርጫ ለማካሄድ ህዝብ ለመቁጠር ራሱ ዲሞክራሲ እንደሚያስፈልገው ወቅት እኮ። ይሄ ካልመጣ በስተቀረ ህዝበ ውሳኔ እስከ ዛሬ ድረስ ያለው የኢትዮጵያ ችግር የህዝብ ድምፅና የህዝብ የምርጫ ውጤትና የምርጫ ፍላጎት አንድ ላይ አልተግባባም ተብሎ አይደለም? ኢህአዴግም እኮ ሲመጣ ወዲያውኑ 1983 ግንቦት 20 ላይ ዲሞክራሲ አውጃለሁ አላለም። ለዲሞክራሲ ማማቻቻ ጊዜ የሁለት ዓመት ተኩል ጊዜ ይኖረናል አለ። ለምን? መንእስ የሆኑ የዲሞክራሲ ፕሮግራሞችን ለማደላል የዛሬን እንዴት አድሬ የሚለው ነገር ገሱ ብሎ የዛሬን እንዴት አድሬ ማለት ነገር ዛሬን እንዳናድሬ ያደርገናል። ለዛሬ ጊዜ እንዴት አድርጌ ስንደ ስለዚህ ቀስ እንበል፣ ዲሞክራሲን እናምጣ፣ የመቁጠሪያ ማሽኑን እናደራጅ እንስራ፣ የካልኩሌቲንግ ማሽኑን እንስራ። ከዛ በኋላ ያለንን ገንዘብ እንቆጥራለን፣ ያለን ህዝብ እንቆጥራለን፣ ያለን ፍላጎት እንቆጥራለን። ስለዚህ ዝም ብሎ ሞቼ እገኛለሁ በሚል መፍትሄ አይገኝ። ይሄንን ሰላምታ የሰጠነውን ለውጥ ሰላም ካልሰጠነው ትቶን ይሄዳል ብቻ ሳይሆን ያጠፋናል። የዛሬውን በዚሁ እንደምድመው። እሺ ማዘ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ። እኔም አመሰግናለሁ ማዛር። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። Şey bunlar...